እንግዲህ ክረምት ገብቷል። የችግኝ ተከላም በተለያዩ አካባቢዎችም እንደቀጠለ ነው። ጠቅላይ ሚኒስትር አብይ አስጀምሯል በይፋ የዚህ አረንጓዴ አሻራ ችግኝ ተከላ መርሃ ግብር። የሀገሪቱን የደን ሽፋን ከማሳደግ ባለፈ ታላቁን የኢትዮጵያ ህዳሴ ግድብና የታችኞቹን የተፋሰሱ ሀገሮች ግድቦች ከደለል የሚታደግ ነው ሲል የአርባ ምንጭ ዩኒቨርሲቲ ምሁራን ተናግረዋል። አዎ፣ የአረንጓዴ ልማቱ ግድቡ በደለል እንዳይሞላ ከመከላከልም በላይ የአየር ንብረት ለውጥም በማስተካከል በዘላቂነት አስተማማኝ ውሃ እንዲያገኝ የሚያስችልም መሆኑን ምሁራኑ ገልጸዋል። የህዳሴ ግድብ ግንባታ ኢትዮጵያ ያላትን ሀብት ፍትሐዊነትን አልምቶ የመጠቀም መብቷን የሚያረጋግጥም ነው ብለዋል። ግድቡ ከስኬት ባለፈ ሀገራዊ ጠቀሜታው የጎላ በመሆኑ ግንባታው እስኪጠናቀቅ ድረስ ኢትዮጵያውያን ድጋፋቸውን አጠናክረው እንዲቀጥሉ አሳስበዋል። ዘገባው የኢዜአ ነው። ተስፋዬ ለሜሳ ያቀርቧል። ከዛ ስንመለስ ከእንግዳ ጋር ቆይታ እናደርጋለን። የአርባ ምንጭ ዩኒቨርሲቲ ምሁራን በወቅታዊ የህዳሴ ግድብ ዙሪያ ከኢትዮጵያ ዜና አገልግሎት ጋር ቆይታ አድርገዋል። ምሁራኑ እንደገለጹት በኢትዮጵያ እየተተገበረ ያለው የአረንጓዴ አሻራ መርሃ ግብር የህዳሴ ግድብ በደለል እንዳይሞላ ከመከላከል በላይ የአየር ንብረት ለውጥን በማስተካከል በዘላቂነት አስተማማኝ ውሃ እንዲገኝ የሚያስችል ነው። አረንጓዴ አሻራ ተፈጥሯዊ የሆኑ ሀይቆች ላይ ተፈጥሯዊ እኛ ደግሞ የምንሰራቸው ግድቦች ላይ በደለል እንዳይሞሉ። በሀገራችን ደግሞ እንደምናየው ክላይሜት አሁን ባለው ነባራዊ ሁኔታ በጣም ይለዋወጣል። በየጊዜው ችግኝን መትከል ዛፍን ማሳደግ የሚለው ለደለል ብቻ ሳይሆን ለሚቀያየሩ የአየር ንብረት ሁሉ ትልቅ አስተዋጽኦ አለው። የታላቁ የኢትዮጵያ ህዳሴ ግድብ ዋና ዓላማ የኤሌክትሪክ ኃይል ማመንጨት ቢሆንም የታችኞቹ ተፋሰስ ሀገራትም ተጠቃሚ የሚያደርጋቸው በመሆኑ ለግድቡ መጠናቀቅ ትብብር ሊያደርጉ ይገባልም ብለዋል። ግድቡ ለሃይድሮ ፓወር ነው። ሃይድሮ ፓወር ደግሞ በባህሪው ተርባይኑን ጀኔሬት አድርጎ ወይም ተርባይኑን ከመታ በኋላ ወደ ታች ነው የሚሄደው አስፈላጊ ሲሆን ማለት ነው። ይሄ ሁሉ ፍለድ ወደ ታች ሄዶ ግብፅን እንዳያጥለቀልቅ፣ ግብፅ የምትፈልገውን የአፈር እንትን እንኳን ሸርሽሮ እንዳይሄድ የሚያደርግ ትልቅ ቫሊዩ ያለው ግድብ ነው እና ያንን ነው ጥቅሙ። የህዳሴ ግድብ ግንባታ ኢትዮጵያ ያላትን ሀብት በፍትሐዊነት አልምቶ የመጠቀም መብቷን የሚያረጋግጥ ነው። የግድቡ ግንባታ ሂደትም የተባበሩት መንግስታት ድርጅት የድንበር ተሻጋሪ ወንዞች አጠቃቀምን አስመልክቶ ያወጣውን መርህ የተከተለ ነው ብለዋል። ይሄ እንግዲህ ትልቅ የስኬት ማሳያ ነው ብዬ ነው የሚወስደው። እኔ አሁን በከፊል ኤሌክትሪክ ማመንጨት መጀመሩ ራሱ ትልቅ የደስታ ብስራት ነው እና ይህንን በማየት ድጋፋቸው ተጠናክሮ መቀጠል አለበት። የታላቁ የኢትዮጵያ ህዳሴ ግድብ አሁን የደረሰበት ደረጃ አገሪቱ በፖለቲካ ዲፕሎማሲ፣ በኢኮኖሚና በማህበራዊ መስኮች ውጤት ለማምጣት ቁርጠኝነቷን እንደሚያሳይ የአርባ ምንጭ ዩኒቨርሲቲ ምሁራን ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የታላቁ ህዳሴ ግድብ ህዝባዊ ማስተባበር ጽህፈት ቤት ምክር ቤት ምክትል ዳይሬክተር የሆኑትን ወይዘሮ ፍቅርተ ታምሩን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። በጣም እናመሰግናለን በጠዋት ሲድረስ ስለመጡ። መልካም፣ እናመሰግናለን። ታላቁ የህዳሴ ግድብ ተፋሰስ የምንለው የትኛውን አካባቢ ነው? እስከ የትኛው አካባቢ ንስ ያካልላል? እሺ፣ እንግዲህ አመሰግናለሁ። እንግዲህ ታላቁ ህዳሴ ግድብ ያው የአባይ ተፋሰስ አገሮች የአባይ ተፋሰስ አካባቢ ወንዞች አሉ። ኦሮሚያ፣ ቤንሻንጉል፣ አማራ፣ ከፊል ደግሞ ትግራይ አለ። እንግዲህ እነሱ በርካታ ወንዞች ናቸው። በአባይ ተፋሰስ ከአስር በላይ ወንዞቹ ያካልሉታል። ዞሮ ዞሮ እንደ አገር የሀገራችን የመልክዓ ምድርና የአየር ንብረት የተስተካከለ አየር ንብረት ሲኖሩ ነው ወንዞች በህብረት ወደዚህ ወደ አባይ የሚመጡት። ስለዚህ የአባይ ተፋሰስ ዙሪያ የሚባሉ ወንዞች አሉ። ከዛ ውጭ ደግሞ ወደ አባይም ባይገቡ የኢትዮጵያን የአየር ንብረት ለውጥ ሊያመጡ የሚችሉ ወንዞችም አሉ። እኛ ሁሉንም ጠምረን ነው የምናያቸው። ምናልባት እንግዲህ ሰሞኑን ክረምት ገብቷል። ያው ክረምት ደግሞ ገና ከመግቢያ ጀምሮ የችግኝ ተከላ መርሃ ግብር በተለያዩ አካባቢዎች ይካሄዳሉ። ጠቅላይ ሚኒስትሩም ባለፈው ሳምንት ላይ አስጀምረዋል እና የዚህ የአረንጓዴ አሻራ መርሃ ግብር ደግሞ ግድቡ በደለል እንዳይሞላ በተለይ የታችኛው ተፋሰስ ግድቦችም በደለል እንዳይሞሉ የሚኖረው ፋይዳ ከፍተኛ ነው የሚል ምሁራን ቅድም ሲናገሩ ነበር፣ ጥናትም አቅርቦ ነበር ከአርባ ምንጭ ዩኒቨርሲቲ። ፋይዳው ምን ያህል ነው የሚለውን ደግሞ እስኪ ከእናንተ እንስማ። እንግዲህ ያው ግድቦች ሲሰሩ ዋናው ስራቸው ውሃ ማቆር ነው። ውሃው ሲታቆር በኢንጂነሪንግ ስትራክቸር መሰረት የደለል ማስተናገጃ ቦታዎች አሉ የተወሰኑ።
ግን እነዚህ የደለል ማስተናገጃ ቦታዎች ከተቀመጠላቸው እድሜ ቀድመው ያንን ጉዳት እንዳያስተናግዱ ጥንቃቄ ያስፈልጋል። ይሄን በማድረግ የአገልግሎት ዘመኑን ማራዘም ይቻላል የግድቡን ማለት ነው። ስለዚህ እነዚህ አፈር ተጠርቆ ወደ ግድቡ በደለል መልኩ እንዳይገባ የመሳሰሉ አፈር ብቻ ሳይሆን የመሳሰሉ ከከርሰ ምድር የሚጠረጉ አሉ። ስለዚህ እነሱ እንዳይሆኑ ከፍተኛ ጥንቃቄ መደረግ አለበት። ይሄንን መሰረት አድርጎ ላለፉት 10 እና በትኩረት ደግሞ 5 እና 4 አመታት ትልቅ ስራ እየተሰራ ነው። እሱ ትልቅ ለውጥ ላይ ያለው አሁን በፊት አገራችን የነበራት ዝቅተኛ የደን ሽፋን በጥፍ ያደገበት ሁኔታ ነው ያለ። ይሄ ማለት ደግሞ የዝናቡን መጠንም ይጨምራል፣ የመሬት መሸርሸርን መጠን ይቀንሳል። የፀሐያማው በፀሐያማው የሚነሱ አፈራም በጎርፍ ብቻ አይደለም የሚሸረሸረው፣ በፀሐይ ባቧራ መልኩ ሄዶ ተነስቶ ጉዳት ይደርሳል። ስለዚህ እነሱን ሁሉ የጉዳት መጠኖቻቸውን ይቀንሳል። ስለዚህ ይሄንን ባንድ ተቋምና ባንድ ድርጅት ብቻ የሚሰራ አይደለም፣ ሁሉም ህብረተሰብ በተሳትፎ ሊሰራው የሚገባ ነገር ነው። ምክንያቱም በየቤታችን ነው፣ በየበራችን፣ በየአካባቢያችን እንደየ መልካ ምድሩ አቀማመጥ ነው ስራው የሚሰራው። በተለይ ተዳፋት የሆኑ ቦታዎች ላይ እና ገላጣማ ቦታዎች ላይ እነዚህ ስራዎች በስፋት በደንብ መሰራት አለባቸው። እነሱ እንደዛ ነው እየሆነ ያለ። ይሄ ደግሞ ያው ውጤቱ በረጅም ጊዜ የሚታይ ነው፣ ግን ዛሬ ያልሰራ ነው ለነገ ውጤት ሊያመጣና ሊያደርሰን የሚችል ነገር አይኖርም። ያው እንደሚታወቀው እርሶን ግድም በንግግሩ እንደጠቀሱት የአረንጓዴ አሻራ መርሃ ግብር በተለይም ደግሞ አፈርን ከመታደግ አኳያ የአካባቢ ንብረትንም ይጠብቃል እና የአረንጓዴ አሻራ መርሃ ግብር ግድቡን በዘላቂነት ተመጣጣኝ ውሃ አቅርቦት እንዲያገኝ ከማድረግ አንጻር ያለው አበርክቶስ እንዴት ነው የሚገለጸው? አሁን ያለው ሁኔታስ ምን ይመስላል? እንግዲህ ባለፉት 4-3 ዓመታት ያው በከፍተኛ በመንግስት በክቡር ጠቅላይ ሚኒስትሩ እና ከዛ በታች ባለው የሀገራችን አመራሮች በሀገር አቀፍ ደረጃ በትኩረት እየተሰራ ነው። ተቋምም አለው ራሱ ይህን ተቋም የሚከታተልም አለው። ዞሮ ዞሮ ግን ተቋም ብቻውን ስራ አይሰራ። ህዝቡ በደንብ የዚህን ጥቅም አውቆ ተረድቶ ሁሉም ህብረተሰብ መሳተፍ መቻል አለበት። ይህንን ነው አሁን እያየን ያለን። ምክንያቱም በሚሊዮኖች የሚቆጠር ችግኝ ነው በየአመቱ እየተተከለ ያለ። እነዚህ ችግኞች ደግሞ እድገታቸው እንደየ እጽዋቱ መጠን እንደ እጽዋቱ አይነት ነው የሚለያዩት። ቶሎ የሚያድጓሉ፣ ለረጅም ጊዜ የሚያድጓሉ፣ ለምግብ አገልግሎት የሚውላሉ፣ ለአየር ንብረት ለውጥ የሚውላሉ፣ የተለያየ አገልግሎት ያላቸው የችግኝ አይነቶች ናቸው የሚተከሉት። ሞር ደግሞ አሁን ጥሩ ነገር ለምግብ አገልግሎት የሚሰጡ እየተቀላቀሉ የመጡበት ነው። እሱ ደግሞ ጎን ለጎን የምግብ ዋስትናችንም ያረጋግጥ የምንሄድበት ነገር ነው የሚሆነው። ስለዚህ ለውጡ በደንብ እየታየ ነው። ምክንያቱም የምታስታውሱ ከሆነ መጀመሪያ አካባቢ ግድቡ ውስጥ የሚወጡ ቢገቡ የአፈር አይነቶች ክረምቱ የመጣ የጀመረ አካባቢ የነበረው በጣም አስጊ ነው። ስለዚህ እሱ የአሁን ሶስተኛ ውሃ ሙሌት የምናየ ሆኖ ለውጦች እየቀነሱ ነው የመጡ። ምክንያቱም የዝናብ መጠናችን ሲጨምር የእርጥበት መጠናችን ይጨምራል። የእርጥበት መጠናችን ጨመረ ማለት የመጽደቅ አቅሙ ይጨምራል። የመጽደቅ አቅሙ ጨመረ ማለት የአፈር የመሸርሸር መጠኑ ይቀንሳል። ስለዚህ እነዚህ ካልኩንቶች ድምሮች አብረው ነው የሚሄዱ፣ አንዱ ካንዱ ተለይቶ መሄድ አይችልም። ይሄ ሆነ ማለት ደግሞ ወደ ግድቡ የሚገባው ደለል ወይም አፈር ይቀንሳል ማለት ነው። ይሄ ከቀነሰ ደግሞ ግድቡ ያገለግላል ከተባለበት እድሜ አለው የተቀመጠለት ከሱ በላይ እንድንጠቀም። ምክንያቱም ችግሮችንም ስጋቶችንም እንዲያስተናግዱ ነው የተሰራው። እሱ እድሜው እንዲጨምር ያደርጋል አይደለም፣ ወደ ስጋት ለመግባት የተሻለ እድሜ እንዲኖረው እናደርጋለን። ይሄ ደግሞ ለእኛ በጣም ትልቅ ጠቃሚ ነገር ነው። ምክንያቱም ብዙ ቢሊዮኖች ብር አውጥተን የምንሰራው ግድብ ነው፣ ትልቅ ጠቀሜታ ያለው ግድብ ነው። ይህንን ግድብ ሰራን ማለት ደግሞ የደን መጨፍጨፋችንን ደግሞ ይቀንስልናል። የተከልነውም ዛፍ እድሜ ኑሮት አድጎ ለውጤት እንዲበቃ ያደርግልናል። ስለዚህ ሁለቱ ተያያዥ ነገሮች ናቸው። በሁለቱ መካከል ማን አለ? ህዝብ አለ። ህዝብ እነዚህ ሁለቱን በደንብ አቅፎ ይዞ ለጥቅም ማዋል ተረድቶ መትከል ብቻ አይደለም ተከታትሎም ውጤታቸውን ማየት አለበት። ማጽደቅ መቻል አለባቸው። ያው ሁሉ የተተከለ ሁሉ ይጸድቃል ተብሎ ባይገመትም
ግማሽ በላይና ከዛ በላይ ያለው ከጸደቀ በጣም ውጤታማ ነው። ስለዚህ ሁለቱ ተያያዦች ናቸው። አየር ንብረትና ግድብ ተለያይተው የሚታዩ ነገሮች አይደሉም። ዛፉ ከጸደቀ በኤሌክትሪክ ከተጠቀመን የዛፍ መጨፍጨፋችን መጠን ይቀንስልናል። በኤሌክትሪክ ለመጠቀም ደግሞ የውሃ አቅርቦት ደግሞ ሊኖረን ይገባል። ግድቦቻችን በአግባቡ ውሃ ሊኖራቸው ይገባል። ስለዚህ ሁለቱን ቁርኝት በየአስተዳደሮች ከኑ በደንብ መነገር አለበት። በደንብ በዩኒቨርሲቲዎች ቅድም እንደተነገረው በትምህርት ተቋማት ከዝቅተኛ ከልጆች ጀምሮ ይህንን አይነት ትምህርት የጎለበተ መምጣት አለበት። ሰው አካባቢውን ከጠበቀ ከአካባቢው ጋር ይታረቃል ማለት ነው። ከአካባቢሽ ጋር ከተጣላሽ ከተፈጥሮ ጋር የምትጣዩ ተፈጥሮ ተጣላሽ ማለት ደግሞ የተሻለ ሌላ ሆነ ቀውስ ነው የምትፈጥረው የአካባቢ ቀውስ። ስለዚህ እሱን እዚህ ጋር ወይዘሮ ፍቅርተ ግን ብዙ ጊዜ ችግኞችን ካፈላን በኋላ እንተክለዋለን። ከተከልን በኋላ ግን የጽድቀት መጠኑን ክትትሉስ እንዴት ነው የሚታየው? በተለይም አሁን ጽድቀቱ ላይ ነው ስራ መሰራት ያለበት። ሁሉም ዛፎች ይተከሉና ጽድቀታቸው ግን ምን ላይ ነው፣ ምን ደረጃ ላይ ነው የሚለውን ውስጥ ክትትል ይደረጋል በአግባቡ? አዎ፣ ይሄ እንግዲህ ኮሚቴ አለው። ስሪን ኮሚቴ የሚባላል በጠቅላይ ሚኒስትሩ የሚመራ ከዛም ግብርና ሚኒስትር በበላይነት የሚመራው ትልቅ ቡድን አለ። ተቋም ማለት የተለያዩ ተቋሞች አሉ። እንግዲህ ከፌዴራል ጀምሮ እስከ ቀበሌና ወረዳ ድረስ ይሄ ተቋም አለው። ስለዚህ ሙሉ በሙሉ እንኳን ይጸድቃል ተብሎ ባይገመት ከግማሽና በላይ አሁን ከዚህ በፊት ተክሎ የሚሄድ ልምድ ነው የነበረን። አሁን ደግሞ ሰዓትና ፔሪድ አዘጋጅቶ የመጽደቁን ሁኔታ እየተከታተለ ለምሳሌ በእኛ ተቋም በመጣልሽ ወደ ጫንጮ አካባቢ አለን የራሳችን የተከለለ ተቋማችን እና ከህዳሴ ምክር ቤት የምንተክለው በየአመቱ እንቆጣጠራለን። እና እንዲሁም እኛ የስራ እድል ፈጠራም ጭምር ነው ያደረግነው። ከደሞዛችን እያዋጣን ቋሚ ሰው ቀጥረን ነው እየተከታተለው ያለ። ይሄ ልምድ ሁሉም ጋር ሊዳብር ይገባዋል። ለምሳሌ እኔ በወር 10 ብር 20 ብር ባወጣ ለኔ ቀላል ነው። በቡድን እንደ ተቋም ሲሆን ደግሞ 2 ሰው 3 ሰው ብንቀጥር አንደኛ እዛ አካባቢ ያለው ሰው ጥቅሙን ካወቀ፣ ጥቅም ካላወቅሽ በዘወይ መከታተል በጣም ከባድ ነው። ወይ የችግኙን ሲተክል ሲበቅል የሚሰጥሽን ጥቅም ማወቅ አለብሽ፣ ወይ አካባቢሽ ላይ የበቀለው ተክል ላንቺ ጥቅም ሊሰጥ መቻል አለበት። ስለዚህ የማስተሳሰር የስራ እድል ፈጠራ ነው። የስራ እድል ፈጠራ ተቋም የሚባለው በስፋት ይሄንን መስራት ይገባዋል። ምክንያቱም ጥቅም ካላገኘሽበት የጽድቀት መጣኑን ዝም ብሎ በመቆጣጠር አታመጩ። ስለዚህ ጥቅሙን በትምህርት በማስረዳት ጥቅሙን በተግባር በመቀየር እጅሽ ተጨባጭ ጥቅም በማሳየት ወደ ተሻለ የችግኝ መጽደቅ ወይም መብቀል ልታመጩ ትችያለሽ። እና ስታስቲክስ አለው። ምን አሁን የሱ ዳታ ባለሙያ ባልሆንም እኛ ህዝብ ይሄ ህዝቡ ይሄንን አላማ ይሄንን መርህ ደግፎ እንዲሰራ የማድረግ የመረጃ ስራ ነው የምንሰራው። ስለዚህ በደንብ ነው በጥንቃቄ ነው እየተሰራ ያለ አለው። ቁጥጥርም ክትትልም አለው ዳታዎችም አሉት። ግን እሱ መከታተል ብቻ ሳይሆን ህዝቡን በመረጃው ማስታጠቅ ያስፈልጋል። በደንብ መንገር ያስፈልጋል። ተጠቃሚ እንዲሆን ማድረግ ያስፈልጋል። ምግብ ለምሳሌ ፍራፍሬ ሲያፈራ ማየት ለሱ ከሁለት ዓመት ከሶስት ዓመት በኋላ አቮካዶ ከበላ የጥቅሙ ለምን አይቆጣጠረው? ማንም ሳይለው ይጠብቀዋል። ቀለቡ ነው፣ ምግቡ ነው፣ ጉሮሮ ነው። ስለዚህ እንደሱ እንደሱ እያደረጉ እያስታረቁ መሄድ ጥሩ። ወንዞች ምንጮች እየጎለበቱ ሲሄዱ ከሩቅ ውሃ ሄዶ የሚፈልግ እናቶች ምናምን ካሉ አቅርባባቸው ያሉ ምንጮች ሲጎለብቱ ማየትና መጠቀም አንድ የጥቅም ተጋሪነት ነው። እንድትጠብቂው ያረግሻል ያንን የተተከለ ችግኝ። ስለዚህ ሁለቱንም ማስተሳሰር ያስፈልጋል። የተተከለውንም በአግባቡ እንዲተከል፣ የተተከለውም እንዲጸድቅ። ይሄ ደግሞ ህዝብ ነው ባለቤት የሚሆነው። ምክንያቱም መንግስት ወይም ተቋም በየቤቱ ሄዶ በአካባቢ ሄዶ ሊጠብቅ አይችልም። አካሄዱን ያሳያል፣ ያስተምራል፣ ለውጡን እንዲረዳ ያደርጋል። የለውጡ ባለቤት ደግሞ ህዝብ ነው። ምናልባት እንደ ወይዘሮ ፍቅርተ ከተገናኘን አይቀር አጠቃላይ ሰሞኑን እንግዲህ ሀገራዊ አንዳንድ ቦታዎች ላይ የሚከሰቱ አሰቃቂ ነገሮች ትንሽ የሚዲያውን ትኩረት ወደዛ ሳቡትና ስለ ህዳሴው ግድብ ምንድን ነው የሚለውን ነገር ብዙም ሲዘገብ አይታይም። እውነት ለመናገር ምናልባት በስልካችን 8100 ላይ የሚደርሰን አንዳንድ መልእክቶች ይኖራሉ። ህዝባዊ ተሳትፎ እንዴት እየቀጠለ ነው? ያለበት ደረጃ ምን ይመስላል? ግድባችንስ ምን ያህል እየሄደ ነው?
ያሉት ፕሮግሬሽን ማለት ያሉት ድገቶች ምን ይመስላሉ? አሁን ግን እንደተባለው በየጊዜው የሚመጡ አጀንዳዎች አው የልማት ስራዎችን ወደ ኋላ ማረጉ አይቀርም። ምክንያቱም ቀዳሚ የሚሆኑ አጀንዳዎች ካሉ ይሄ መደበኛነት የሚሄደው አጀንዳ ያለውን ፍሰት ጠብቆ ነው የሚሄደው። ዞሮ ዞሮ አሁን ግድቡ ያለበት ደረጃ እንግዲህ በግድቡ በወጣለት እቅድ መሰረት እየተሰራ ነው። ፕሮጀክት የሚያስተዳድረው አካል ይህንን በደንብ እየተከታተለና እየተቆጣጠረ እያሰራው ነው ያለ። በእንደኛ ተቋም የህዝብ ተሳትፎ እንግዲህ ወደ 1 ቢሊዮን በዚህ አመት ወደ 1 ቢሊዮን ብር አካባቢ ተጠግተናል። የህብረተሰቡ ተሳትፎ እንግዲህ ህብረተሰቡን እያያችሁት ነው። የኑሮ ውድነቱ ፈታኝ ነው። የተለያዩ መዋጮዎች ነበሩበት ለህግ ማስከበሩ፣ ለተፈናቀለው፣ ለሰራዊቱ የመሳሰሉት ሁሉም አንድ ነው። ታርጌት ግሩፓችን አንድ ነው። ሁሉም መንግስት ሰራተኛው ላይ ነው መዋጮ የሚያተኩር። ሁሉም አርሶ አደሩ ላይ፣ ሁሉም ነጋዴው፣ ሌላ እንትን የለሽም። ሌላ ህዝብ፣ ሌላ የምታሰባስብበት ሚንስ የለሽም። ስለዚህ ሁላችንም ህዝባችን ላይ ስለነበር ትኩረታችን ህዝቡ በተለያየ ወጭና ድጋፍ ውስጥ የነበረበት ነው። ሁለተኛው ደግሞ የኑሮ ውድነቱም ያው የሚገዳደር ነው፣ አንቺ የምትፈልጊውን ነገር ላለማድረግ። ስለዚህ ይሄ ሁሉ ሆኖ ግን የግድቡን ነገር ላፍታም የሚተው አይደለም። ምክንያቱም በተለይኛ አሁን እንዲሁ ወደ ውስጥ ገብተን የተሳትፎውን ነገር መዋጮውን ጠበቅ ማድረግ ብዙ እኛም የዛ አካል ስለሆነ ግን ህዝቡ አልተውም። ለምሳሌ 81000 እያየኸው ነው። ከ12 እስከ 14 ሚሊዮን ብር በቋሚነት በወር ህዝቡ ይልካል። ምክንያቱም ሰብስክሪፕሽን ስለሆነ እና ቋሚ ነው ያ ነገር። ህዝቡ እንደ ራሱ በቃ እንደ ቋሚ እንግዲህ 81000 ላለፉት 5-6 ዓመታት የቆየ ነው። ብራንድ የሆነ ነው፣ የህዝብ ነው። ስለዚህ ቀጣይም የልማት ስራ መንግስት ማድረግ ቢፈልግ ግድቡ ካለቀ በኋላ ሊጠቀምበት የሚችል አይነት ልምድ አዳብሯል ህዝቡ። ስለዚህ እሱን እያደረግን መልእክቶችን በማስተላለፍ ሌላው ኦሮሚያ ዋንጫ አለ፣ የህዳሴ ግድብ ዋንጫ አለ የሚዞረው ኦሮሚያ ክልል ነው ያለው። እንግዲህ ኦሮሚያ ክልል ከህዳር 29 ድሬዳዋ በነበረው ብሔር ብሔረሰቦች በዓል ላይ ተረክቦ በክልል ውስጥ ባሉት ዞኖችና ወረዳዎች ድልድል አድርጎ እንቅስቃሴውን እያካሄደ ነው የሚገኘው። በእሱ እንግዲህ ኦሮሚያ ክልል በያዘው እቅድ መሰረት ወደ 600 ሚሊየን ብር እቅድ ይዟል። እስከ ህዳር 2015 ድረስ ይህን እቅዱን ለማሳካት እየሰራ ነው። አዲስ አበባም እንደምታውቁት አሁን አዲስ የንቅናቄ ስራ ጀምሯል። ዘመኑን የአመቱ መዝጊያ አካባቢ ህብረተሰቡ ድጋፉ እንዲያጠናክር የንቅናቄ ስራ እየተካሄደ ነው። ሌላውም ያው ጦርነት ላይ ከረሙትም ሆነ አማራ፣ አፋር የመሳሰሉት ድጋፋቸው ጥቂት የሚባል አይደለም። ምክንያቱም ልማት ግን በተወሰነ ጉዳይ ላይ አታቆምምና አብረህ ነው ጎን ለጎን የምትወስደው እና እሱ ነገር በደንብ እየተካሄደ ነው። ያው ሚዲያው እንደተባለው በተለያዩ ሁኔታዎች ላይ ስለተያዘ እንትን ላይል ይችላል። አጀንዳው ግን ያው ስራዎች በደንብ እየተሰሩ ነው። የዲፕሎማሲ ስራውም እየተሰራ ነው። እንግዲህ ሶስተኛው ዙር የሚሆን ሙሌት ይቀጥላል። በእቅዱ በኢንጂነሪንጉ በተቀመጠው እቅድ መሰረት ያን ጊዜ ደግሞ ህብረተሰባችን የበለጠ ይነቃቃል። ዞሮ ዞሮ ህብረተሰቡ ልማቱን ያቆመበት ጊዜ የለም። እኛም የራሳችን ሚዲያ ሞኒተር እናደርጋለን። የተለያዩ ጽሁፎች በጋዜጣ እናወጣለን፣ ዌብሳይት አለን፣ የተለያዩ ማህበራዊ ሚዲያዎች ላይ ለህዝቡ መልእክት እናደርሳለን። በቀጥታ በሚኒስትሪ ሚዲያ ባንመጣ ግን ሚኒስትሪ ሚዲያውንም ልማቱን ችግሩን ሲያነሳ ልማቱን አብሮ እያነጻጸረ ስለሆነ እሱ የሚበረታታ ነው። ብዙ ጠፍቷል ከአየር ላይ ብለን ማለት ስላስችለን፣ ግን በቋሚነት እንደ በፊቱ በሳምንት አጀንዳ ሆኖ ምናምን ይሄድ አይደለም። ግን አሁን የግድ ነው ማድረግ ምክንያቱም ይሄ ወደ ኋላ የምትዩ ነገር አይደለም። ስለዚህ ሁለቱንም ባላንስ አድርገን ነው እየሄድን ያለን። ምናልባት ወይዘሮ ፍቅርተ አንዱ ቁም ነገር እሱ ነው። ይህን ግድብ ማጠናቀቅ ራሱ የሚፈጥራቸው በርካታ እድሎች አሉ። ለምሳሌ ትልቅ የኃይል አማራጭ ይኖረናል። ፋብሪካዎች በሙሉ አቅማቸው ብዙዎቹ ይሰራሉ፣ ብዙዎች የስራ እድል ይኖራቸዋል።
ያኔ ሰላምና መረጋጋት ይኖራል። አንዱም የሥራ ጥነቱ ምንድነቱ ምንም ነው ኮሚያናክሰን የሚያባላን እንዲህ አይነት ነገሮችና ብዙ አንድምታ አለው ግድቡ የግድቡ መጠነቀቅ ተብሎ ይታሰባልና ምናልባት ከዚህ ወደ የመጨረሻ እናርገውና ይግድቡ የዚህ የችግኝ ጉዳይ ላይ እዛው ቦታው ላይስ ምናልባት ያሰባችሁት ነገር ይኖራል? እዛው አካባቢ ላይ ሄዶ የመትከል ነገር ምናልባት በሐሳብ ደረጃ ካለ እንግዲህ ያው እንትኑም እዛ ግድቡ አካባቢ ያለው አሁን ቅዶቶ ግድቡ ዙሪያ ያሉት ነገሮች ምን ይሆናሉ የሚለው በከፍተኛ አመራር እየተሰራ ነው። እኛም የኛም ተቋም የኛም ምክር ቤት ጽህፈት ቤት ያለበት በውሃና ኢነርጂ ሚኒስቴር የሚመራ ብዙ አካላት በውስጥ ያሉበት ስራ እየሰራ ነው። ያው ሳልቅ ይፋ እናረጋለን ብለን ነው ለእናንተ ግብርና ትምህርትም ቱሪዝምም ለጥናት ለምርምር የሚውል የተለያዩ ስራዎች ይሰራሉ። እዛ ላይ ዝም ብሎ በደመ ነፍስ መስራቱ ኋላ የምንፈልገውን አይነት ምስል ለማምጣት በጣም እንቸገራለን። ስለዚህ በቅድና በፕላን ተካቶ እየተሰራ ነው። ምክንያቱም ግድቡ መጠናቀቂያው እየተቃረበ ስለሆነ ይሄ ነገር ተጠናቆ አልቆ ከመሄዱ በፊት ጎን ለጎን የሚሰሩ ስራዎች አሉ። እነሱ ስራዎች እየተሰሩ ነው። ስለዚህ በሚቀመጠው ፕላን መሰረት ይደረጋል። ግን ከዛ ውጭ ያለው ማህበረሰብ ግን በተለይ ቤንሻንጉል አካባቢ ያለው የህብረተሰብ ክፍል የኛ የዳሴ ምክር ቤት ጽፈት ቤትን ጨምሮ በዘመቻ ብዙ የችግኝ መትከል ስራዎች እየሰሩ ነው። ግን ግድቡ ጋር ራሱ ቀጣይ በሚቀመጠው ስትራክቸር መሰረት ነው የሚደረገው። ስለዚህ ያ ደግሞ በሂደት ላይ ነው እየተሰራ ነው። በጠናቋ ያው ለህዝብ ይፋ ሲደረግ የት ላይ ምን ይደረግ በሚለው መሰረት ነው የሚሰራው ብለን እናስባለን። እዛ ላይ የሚደረጉ ነገሮች ደግሞ ለቱሪስት የሚስቡ ዘላቂ የህዝብን አሁን ያለውን ህብረት ሊገልጹ የሚችሉ አይነት ነገሮች ናቸው መቀመጥ ያለባቸው። ምክንያቱም አሻራችን እያስቀመጥን ነው መሄድ ያለብን። እኛ እያለን ያልተጻፈ ታሪክ፣ የዚህ ትውልድ ታሪክ እኛ እያለን ተጽፎ ተረጋግጦ እውነቱ መቀመጥ ያለበት ለሌላው፣ ለልጆቻችን፣ ለልጅ ልጆቻችን። ስለዚህ እሱን አይነት የሚያደርግ የመረጃ ማዕከሎች ምናምኖች አሉ በብዛት እዛ ላይ የሚሰሩ። ወደፊትም በቋሚ ጉብኝት ይኖራል ተብሎ ስለሚታሰብ ጉብኝቱን ከማድረግ በፊት የሚጎበኙ በርካታ ወንዙን ግድቡን ከመጎብኘት በፊት በርካታ የሚጎበኙ ነገሮች፣ መረጃዎች፣ እንዴት ተጀምሮ እንዴት ሲሄድ ቆየ እንዴት ተጠናቀቀ የሚል የዘመናት የ11 የ12 የ15 ዓመት ታሪክ የሚያስረዳ ነገር መረጃዎች በደንብ የሚጠናቀሩበት የዳታ ሴንተርም ይዘጋጃል። የእኛ ተቋም አንዱን የሚሰራው በቀጣይ በመውጫው በመጠናቀቂያው ጊዜ የሚሰራው ስራ እሱ ነው። ምክንያቱም የህዝብ መረጃን በደንብ አደራጅቶ በደንብ ማስቀመጥ ለታሪክ አስፈላጊ ነው። የተሰራው ስራ ቀላል ስላልሆነ ስለዚህ ጎን ለጎን የሚደረግ በቤንሻንጉልና አካባቢ ህብረተሰብ የሚደረጋለ። ግን ራሱ ግድቡ አካባቢ ያለው ግን ገና በሂደት ያለ ነገር ነው የሚሆነው። በጣም ትልልቅ ሀሳቦች ነው ያነሳ ነው። እንደው ያለበትንም ነገር ስለ ህዳሴው ግድብ ቀዝቀዝ ብለን ነበር ሚዲያ ላይ ብዙ ማይወራም ነበር ማንሳት ችለናል። ከችግኙ ጋር ማያይዘን የታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ጽህፈት ቤት ምክር ቤት ምክትል ዳይሬክተር ወይዘሮ ፍቅርተ ታምር እዚህ ድረስ ለተገኝተው ለሰጡ ማብራሪያ በጣም ነው የምናመሰግነው።